በሀገራችን ካሉ የቱሪስት መዳረሻ ከተሞች አንዷ መቀለ። በከተማዋና በዙሪያዋ በርካታ ታሪክን ከቅርስ ጋር በጥምረት ያዙ ስፍራዎች ያሉ ሲሆን እኔ በከተማዋ መውጫና መግቢያ ላይ ያሉትን የደጃች አብርሃ አሪያ ቤተመንግስቶችን ለመጎብኘት በአንዱ ተገኝቻለሁ። ከመቀለ ወደ አዲግራት በሚወስደው መንገድ በስተምስራቅ በኩል 5 ኪሎ ሜትር ገባ ብሎ የሚገኘው የመፈራረስ ስጋት ወደ ተደቀነበት ቤተመንግስት አመራው። በዚህ በፈለገዳ አውሮ አካባቢ የሚገኘው የአብርሃ ካስትል መኖሪያ ቤት በ1900 እንደተገነባ የሚነገር ሲሆን በዚህ ቤት ላይ ጥናት ያጠናው የመቀለ ዩኒቨርሲቲ የቅርስ ጥናትና ጥበቃ ትምህርት ክፍል መምህር ሙሴ አቲና ቤተ መንግስቱ ስላለበት ደረጃ ይናገራል። አሁን ቅርሱ በጣም የደጎዳ ነውና በማንኛውም ጊዜ ከዚህ 10 አመት በፊት ትንሽ ጥገና ተደርጎለት ነበር። ጥገናው ግን በባለሙያ ባልሆነ ሰዎች ስለተሰራ ምንም የዳደሰ ነገር የለም። አሁንም የእንስሳቶችና ማንም ጥበቃ አይደለበት ሁኔታ ላይ ስላለ ምንም በጣም ጉዳት ላይ ያለ ነውና በጣም ከመንግስትም ከማህበረሰቡም ጥገና እንደሚያስፈልግ ነው ጥናቴን ጨረስኩት ያየው ማለት። ይሄኛው ሁለተኛ መኖሪያቸው የአብርሃ ካስል ነው። ስለዚህ ከከተማው ጋር ያለው ብናነጻጽረው እዛ ላይ በአግባቡ ለምቶ ለተለያየ ስራዎች እየዋለ ነው። ስለዚህ ህብረተሰቡ ራሱ ለተለያየ ነገር እየጎበኘው ነው፣ የተለያየ ጥቅም እየሰጠ ነው። ይሄኛ ግን ያው ከከተማው ወጣ ብሎ ብዙ ጥቅም እየሰጠ አይደለም። ስለዚህ ሁለቱ ስናነጻጽረው ይሄኛው ትንሽ የተገለለና ትንሽ ትኩረት ያልተሰጠው ነገር ነውና አትሊስት ከሱ የሚለየው እሱ ኦሬዲ ልማት ላይ ያለው ይሄኛው ግን ብዙ ትኩረት ያልተሰጠው ያለማ ነው ያለው። ይሄኛው የአብርሃ ካስል መኖሪያ እዚህ ነው የሚኖረው። እዚህ ነው ያደኩት። እዚህ አካባቢ ሁሉ ከህፃንነት ጀምሮ እዚህ ነው ያደኩት። እናውቀዋለን ከደርግ ጀምሮ እስካሁን አውቀዋለሁ። እኔ ደጃች አብርሃ ተብሎ ይጠራል። ይህ ደጃች አብርሃ በቤት ተብሎ ነው የሚጠራው እስካሁን ማለት ነው። እስካሁን አሁን ከዛ በኋላ እሳቸው እኛ ሳንወለድ ነው የሞቱ። አላቃቸው የት እንዳለው ማለት ነው። ግን ከዛ በኋላ ግን የትምህርት ቤት ምንድነው መሰረተ ትምህርት ቤት እዚህ በደርግ ጊዜ ሰው ሲማርበት ነበረ። ከዛ በኋላ ዝም ብሎ ነው ያለ ተፈራርሶ በህዝቡም እዚህ ጋር ስራ ሊቀመንበርነት ምናምን የሚሰሩበት አካባቢ ነበረ። ከዛ በኋላ ግን ተፈራረሰ ቀረ፣ ዝም ብሎ ቆሞ ነው ያለው። ከዛ በኋላ በባህልና ቱሪዝም መስራት ጀምሮ ነበሩ። ይሄ ስሚንቶ ምናምን ጥገና ተደርጎበት ነበር። ከዛ በኋላ ደግሞ ምን እንደሆነ ቆመ፣ እስካሁን አለ ዝም ብሎ። አንደኛ በዋናነት ያው የመንግስት ባለቤት ስለሆነ በተለይ ቱሪዝም የራሱ ንብረት ስለሆነ ያው በደንብ ማየት አለበት። ግን ምንድነው እኔ በቅርቡ ማቀው እንደ መቀለ ዩኒቨርሲቲ የተለያዩ ስራዎች እየሰሩ እንደሆነ አውቃለሁ። አንደኛው የዚህኛው ዋና ችግር የነበረ እስካሁን የካርታውን የወሰን ማስከበሪያ እንትኑ አይታወቀው ነበር። አሁን ግን ኦሬዲ የመቀለ ባህልና ቱሪዝም የወሰን ማስከበሩ እንደወሰደና ካርታው ደግሞ ሳይት ብለው እንዳይዝ አውቃለሁ። አኛው አንደኛው ይሄኛው ዋና ጅምር ነው። አሁን የሚገኘው በመቀለ ከተማ ውስጥ ሊጎበኙ ከሚገባቸው ስፍራዎች መካከል በአንዱ ነው። ይህ ቤት የደጃች አብርሃ መኖሪያ ቤት ነበረ። እንደ ቤተ መንግስት ወይም ደግሞ እንደ መኖሪያ ቤት ይጠቀሙበት የነበረ ሲሆን ሌላኛው ደግሞ እንደ ቢሮ ስራ መጠቀሚያቸው የነበረው ቤት ደግሞ ከዚህ ህንጻ ጋር በተመሳሳይ አይነት አቋም ያለው የአብርሃ ካስትል ቤተ መንግስት እየተባለ የሚጠራው ማለት ነው በልዩ እንክብካቤ በመቀለ መሀል ከተማ ይገኛል። የሁለቱን ነገር ስናነጻጽረው እንግዲህ እንደምትመለከቱት ይሄኛው ቤት እጅግ ፈራርሶ እጅግ ተረስቶ ይገኛል። ያኛው ቤት ደግሞ ለሆቴል አገልግሎት እየሰጠ ነው። ይሄኛው ቤት እንግዲህ በምናየው መልኩ እንደዚህ ቆሽሾና ያላግባብ ተይዞ ይገኛል። እንደ ቅርስነቱ እንዲሁም ደግሞ እንደ መቀለ ከተማ መስህብነቱ በአግባቡ አልተያዘም ሲሉ የአካባቢው ማህበረሰብ ባደረኩት ቆይታ ነግረውኛል። ዝም ብሎ ነው ያለቁመ ያለው እንጂ ቅርስ ነው። የድሮ ወላጆቻችን የደጃች አብርሃ በደንብ የተሰራ ነው። ቤቱ በጽድና በምናምን የተሰራ ነው። ግን እስካሁን ግን የተደረገበት ነገር የለም። እድሳት ምናምን ይደረግበት ነበር። ህድሳት ቢደረግበት ጥሩ ይሆን ነበር፣ ግን አልታደሰም። ሰው አንደርስታንድ የሚያደርገው ወይም የሚገናዘበው ከተማ ላይ ያለው ነው እንጂ ያኛው ህንፃ ምንም ፕሮሞሽን እንዳልተሰራለትና የአካባቢው ማህበረሰብ ራሱ በብዛት የሚያውቀው አይደለም። ብዙ የተሰራበት ነገር ስላልሆነ ብዙ መረጃ የለም። ይሁን እንጂ የተወሰነ እንትኖቹ ዌብሳይት ላይ ወይ ኢንተርኔት ላይ አንዳንድ በፎቶግራፍና በተለያየ መልኩ የሚቀመጣለ። ባህልና ቱሪዝም ራሱ ለተለያየ ፖስተሮችን ለመጠቀም የተወሰነ ጽሁፍ ስለሚያስቀምጥ እነዛ ብቻ ነው ያሉና ከዚህ በፊት ደግሞ አንዳንድ መጽሐፍ ላይ እነዚህ የድሮ ወደ ኢትዮጵያ ማት የተለያዩ ነገሮች ለመጎብኘት ሲመጡ የተለያዩ
መጽሐፍ ላይ አካተው በፎቶ መልክና በተለያየ ትንሽ ጽሁፎች አሉ። ግን ብዙ አይደለም አጥጋቢ አይደለም በደንብ ይቅርሱ ታሪኩን የሚገልጽ አይደለም። ውስጡ ያው ድሮ የተሰራበት በጣም ደስ የሚሉ ማቴሪያል ነው። እንጨቶቹም በጣም የድሮ የተሰራ ስለሆነ እድሜ ይኖራቸዋል። ጥገና ቢደረግለት ጥበቃ ቢደረግለት ውስጡ ወደ 7 ሴክሽን አለው። በጣም ደስ የሚሉ ነው። ግን ውስጥ ያለው አሁን በጣም በልጆችም ውስጥ ጽሁፍ ምናምን ግድግዳ ላይ የጻፉ ውስጥ ያለው ግድግዳዎቹ ኖራው እየለቀቀ ነው አለው። ምንም ቆሻሻ ነው የገብዶች እበት የሰዎች ቆሻሻ የጣሉበት ነገር ብቻ ነው አለው እንጂ ምንም እንትን የለም። ወደ ውስጥም የሚያስገባ ህንጻ አልሆነም። የፈራረሱ መወጣጫዎች፣ የተነቃቀሉ መስኮቶችና በሮች፣ ቋሚ ምሰሶዎች፣ በቀለም የተጻፈበት ግድግዳ የአጥር አልባው ቤተመንግስት መገለጫዎች ከሆኑ አመታት ተቆጥረዋል። ይህ የአብርሃ ካስል ሌላ ገጽታ ታዲያ በብዙዎች ዘንድ ቁጭትን መፍጠሩ አልቀረም። የሚሰማኝ ስሜት ማምድነው ይሄኛው የሀገር ቅርስ ነው። የሀገር ቅርስ ሲወድም ሲበላሽ ሲታይ በጣም ያሳዝናል ማለት ነው። ምክንያቱም አያት ቅድመ አያት የሰሩትን ነገር እኛም ጠብቀን ወደሚቀጥለው ትውልድ ማስተላለፍ አለብን እንጂ ጉዳት ሲደርስበት በጣም ይሰማሃል። እንደዚህ አይነት ነገር መሆን አለበት ነው። አትሊስት የቸላኝነት ነገርና አትኩሮት አለመስጠት ይታያል። ስለዚህ እኛ እንደ ባለሙያ ያለውን የቅርስ ውድመት ወይ ደግሞ ጉድለት ያሳዝነኛል። ስለዚህ እንደዚህ መሆን የለበትም። እንዴ ለምን አይቆጨኝም? በደንብ ቢሰራ ቢስተካከል እኮ ቱሪስት መጥቶ ያዩታል። የድሮ ቅርስ ስለሆነ ብዙ ነገር ገቢ ያስገባ ነበር። ግን የሚከታተለው ነገር ሰው ግን የለውም። አይ የቤተሰቡ ለፎርሶ ቀረ ብለን እያዘንን አልፋለን ሁሉ ጊዜ። የግል ሰው ቢሆን አስተካክሎ ሊሰራው ይችላል። ይሄ ግን የግል አይደለም። አድባይታይ አድባይታይ ለፋነ ዝዋን አፎም አርድ ሐላማው ፈታው ትሁነት መቀለ ሽቁር መቀለ ሽቁር። ምንም እንኳን የደጃች አብርሃ መኖሪያ ቤት የነበረው ይህ ቤት ባለ አንድ ፎቅና የተለያዩ ክፍሎች ያሉት ቢሆንም ስለ መስኮቶቹ አሰራር፣ ስለ በሮቹ አሰራር እንዲሁም ደግሞ ክፍሎቹን ለምን ለምን አላማ ይገለገሉባቸው እንደነበረ የሚገልጽ ምንም አይነት ታሪካዊ መረጃም ሆነ የሚያስረዳኝ አካል አላገኘሁም። ብዙ ጉዳት ነው የደረሰው። እስካሁን እንደዚህ አይነት ጉዳት መድረስ አልነበረበትም። ቢሆንም ግን ኦሬዲ አሁን የተወሰነ ስራዎች ስላሉ በሂደት ግን ያው ወደ ስራ እንደሚገቡ ነው። ያው እንደ መቀለ ዩኒቨርሲቲ የቅርስ ጥበቃ በመተባበር ስለምንሰራ የተወሰነ ርቀት እንተናርጋለን። ያ ራሱ እንደ ዩኒቨርሲቲ እነሱ እናገዛቸዋለን። ለምሳሌ ተማሪዎቹ ጥናት እንዲያደርጉና ምን ጉዳት እንደደረሰበት ከዛ በሪፖርት መልክ አስቀምጠን በኋላ ደግሞ እንዴት እንደምናለማው ለማድረግ ቅድመ ሁኔታዎች ሰርተናልና አትሊስት የተወሰኑ ስራዎች እንደተሰሩ ይታየኛል። ግን ዘግይተዋል፣ ብዙ ጉዳት ደርሶበታል ማለት ነው። አፋጣኝ ጥገና ጋር ተደረገለት። ያው በጥቂት 10 አመታት ውስጥ ልናጣ እንችላለን። ለምን አሁን ያለው ገብዶች ነው እያደሩበት ያለው፣ ምንም ጥገና ጠባቂም የለውም እና ህንፃው ምንም ወደ ኋላ እንደተጣለ ነው ያለውና ምንም ኢንፍራስትራክቸር ወይም ሊማ ስላልተሰራበት ከአንድ 10 አመታት በኋላ ልናጣን እንችላለን። ትኩረት መጣት እንጂ መራቅም አይደለም። ከዚህ የበለጠ ራቅ ያለ ቦታ እየሄደ እየተስተካከለ እየሰራ አይደለም። እዚህ ግን ከከተማ ውስጥ ነው ያለው። ቀበሌው አሁን ወደ ከተማ እየገባ ነው። ይሄ እና መሰራትስ ይችል ነበረ። የሚከታተለው ትኩረት የሚሰጠው ሰው ስለያጣ ነው እንጂ። አንድ ክፍለ ዘመንን ያስቆጠረው የደጃች አብርሃ ቤተ መንግስት በ2003 ዓመተ ምህረት እድሳት ተደርጎለት የተመረቀ ቢሆንም ዛሬም ድረስ በመፈራረስ ስጋት ላይ ነው። በከተማዋ የሚገኘው ተመሳሳይ ህንፃ ቤተ መንግስት ልዩ ትኩረት ሲሰጠው ስለምን ይህኛው ትኩረት ተነፈገው? የከተማው ባህልና ቱሪዝም ጽህፈት ቤት የቱሪስት መስህብ ባለሙያው ምላሽ አላቸው። ምክንያቱ ያው ደጃች አብርሃ በከተማው መሀል ነው ያለው። ከመጀመሪያው ጀምሮ ሆቴል ነው የነበረው፣ ግልጋሎት ሲሰጥ ነበር። ያ ግን የደጃች አብርሃ ህንፃ ፈለግ ዳር የሚገኘው በገጠር ነው የነበረው። ገጠር ስለነበር ደግሞ ያው ህብረተሰቡ እንደ ቋሚ ቅርስ ሲጠበቀው ነበር። ማንም ሰው ሳያስገድደው፣ መንግስትም ሳያስገድደው የእኔ ቅርስ ነው ብሎ ሲጠበቀው ነበር። ያው ያልነበረበት ምክንያት እሱን ነው። በቅርብ ጊዜ ግን ከ1996 ዓመተ ምህረት ጀምሮ ወደዚህ ገብተዋል፣ ወደ ከተማ። አሁን ግን ያው የተወሰነ የምንሰራበት ሁኔታ አለ። የጀመርነው ስራ አለ ከመቀሌ ዩኒቨርሲቲ እየተነጋገርንበት ነው። ለአብርሃ ካስትል ቤተ መንግስት ስጋት ላይ መውደቅ ከትኩረት ማጣት አንስቶ በርካታ ችግሮች ያሉ ቢሆንም አንዱ ደግሞ ይህ ስፍራ በክልሉ ባህልና ቱሪዝም ስር ቢሆንም ለከተማዋ ባህልና ቱሪዝም መሰጠቱን የሚያመላክት አንዳች የጽሁፍም ይሁን የሰነድ ማስረጃ አለመኖሩ የወሰን ማስከበር ሂደቱን አዘግይቶታል። ለምን ብናደርገው በኢኮኖሚም በታሪክም ጠቀሜታ እንዲኖረው
ከሚመለከታቸው ከቢሮአችንም ከዩኒቨርሲቲ ከመቀሌ ዩኒቨርሲቲም ከዚህ መስተዳደርም ተነጋግረን ያወደ ልማት እንዲገባ ወይም ለማልማት ነው የምናስበው። ይሄ የክፍለ ከተማ ግዴታ ነው ወይም የባህልና ቱሪዝም ከተማ መቀሌ ባህልና ቱሪዝም ግዴታ ነው ተብሎ የተሰጠ ነገር የለም። እሱም አንድ ችግር ነው። የክልል ባህልና ቱሪዝም ነው የመንግስት ቦታ ነው ለኛ አልተሰጠንም። ከዚህ ጊዜ ጀምራችሁ አስተዳደሩት የሚል በጽሑፍ አልተሰጠንም። ሳይቱ ከተሰጠን ያው እኛ እናለማዋለን ብለን እናስባለን። ምክንያቱም የመንግስት መሆኑን ደግሞ የግለሰቦች እንዳልሆነ ደግሞ ከዚህ ከከተማ ፕላን የተሰጠን ማስረጃ አለ። በማስተር ፕላን በከተማውም ያው እዛም ገብቷል። ስለዚህ ለወደፊቱም ያው የመንግስት እንደመሆኑ መጠን በቅርብ ጊዜ እናለማዋለን ብለን እናስባለን። የሚመለከታቸው አካላት ከመውትወት እናልማው ከመለት ዝም ያልንበት ጊዜ የለም። ዋናው ነገር ግን አሁን በቅርብ ጊዜ ሳይት ፕላን ተሰርቶ ከተሰጠን በኋላ እናለማዋለን ብለን እናስባለን። እንደ ባለሙያዎችም ይሁን እንደ ንይታ ግን የአብርሃ ካስትል ወይም ደግሞ የደጃች አብርሃ አሪያ መኖሪያ ቤተመንግስት በአፋጣኝ ጥበቃና ጥገና ካልተደረገለት የታሪካዊነቱ የቅርስነቱ አሻራ ደብዛው ጠፍቶ በነበር እንዳይቀር ያሰጋል።